የሰው ልጅ በአምሮ ያሰበውን በልቡ ያመነውን ያነኑ ስለዚህ በአምሮአችን መልካም እናስብ በልባችን መልካም እንመኝ ያነኑ ሆነን እንገኛለን ሰላም ደስታ ጤና ይስጥልኝ እጅግ በጣም የምወዳችሁ እጅግ በጣም የማከብራችሁ እንቁ የሆናችሁ ውድ የኢትዮጵያ ልጆች በመላለም ለምትገኙ እህት ወንድሞቼ እንደምን አላችሁልኝ? እጅግ በጣም ሰላም ነኝ። እናንተም በእያላችሁበት ሰላማችሁ ብዝት ይበል። ዛሬ እጅግ በጣም ቆንጆ ቆይታና አብረን ልናደርግ ነው ተገናኝተናል። የቻናሌ ቤተሰብ የሆናችሁ ሰዎች ይሄን ቪዲዮ ለማየት ስለመጣችሁ እጅግ በጣም አመሰግናለሁ። እንዲሁም ደግሞ ለቻናሌ ቤተሰብ ያልሆናችሁ ሰዎች ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች ቻናሌን ሰብስክራይብ በማድረግ በቻናል የሚለቀቁ ሙሉ ቪዲዮዎች እንዲደርሷችሁ የደውል ምልክቱን በመጫን ቤተሰቡን እንድትቀላቀሉ ባክብሮት እጋብዛለሁ። ቪዲዮውን ደግሞ ተመልክታችሁ ሁላችሁም ከወደዳችሁት ላይክ፣ ሐሳብ አስተያየቶቻችሁን ደግሞ ኮሜንት ላይ ጠብቃለሁ። ከእናንተ እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። ተመስገን ደጀኔ አብረን ቆይ እጅግ በጣም ቆንጆ ቆይታ ነው እናደርገው። ባንተ ውስጥ ያንተን እድገት የሚቃወም ጭራቅ አለ። ባንቺ ውስጥ ያንቺን እድገት የሚቃወም ጭራቅ አለ። ከድህነት እንድትወጣ አይፈልግም። ከድህነት እንድትወጪ አይፈልግም። ከመጥፎ ጓደኞችህ እንድትሸሽ እንድታመልጥ አይፈልግም። ያመዋል። ከመጥፎ ጓደኞችሽ እንድትሸሺ እንድታመልጪ አይፈልግም። ያመዋል። ከሱ ስትርቅ ይጨንቀዋል። ብቻውን ይሆን ይመስለዋል። ፍላጎቱ ለጊዜያዊ ደስታ ጊዜሽንና ኃይልሽን በከንቱ እንድታባክኝ ሌላ ምንም አይነት ፍላጎት የለም። በተለይ አዲስ ነገር ስትሞክር ወይም አዲስ ነገር ስትሞክሪ ይንጫጫል በጣም። ስለዚህ ምን የሚል የወዳጅ መሰል ምክር ይሰጠናል? ይሄንን ማድረግ አደጋለው፣ ጎመን በጤና ዋ ተከስሪያለሽ፣ ይሳቅብሃል፣ ይሳቅብሻል፣ አይሆንልህም፣ አይሆንልሽም ይልሻል። አዛኝ መስሎ በመቅረብ ማለት ነገር ግን አዛኝ መስሎ በመቅረብ እንደ ሐውልት እንድንቆም ባለንበት እንድንረጋ ያደርገናል። እንዲሁም ደግሞ በጊዜ ሂደት ወደ ኋላ ጎትቶ ይጥልሻል። በገዛ ራስሽ ህይወት አቅም ታጫለሽ፣ ታጣለህ። እሱ ንጉስ፣ አንቺ ባሪያ፣ አንተ ባሪያ ትሆኛለሽ። ባርነት አልሰለቸሽ? የራስህ ህይወት ንጉስ መሆንስ አላማረሽ? ከጭራቁ እስር ቤትስ ነፃ መውጣት አላማረሽ? በፈለግሽው ሰዓት የፈለግሽውን ነገር ማድረግስ አልፈለግሽ? የራስሽ ህይወት መኪና መሪ መጨበጥ ሳልፈለግሽ? የራስህን ህይወት መኪና መሪ መጨበጥ ሳልፈለግ? ህልምህን አሳክተህ ከስኬት ተራራ ጫፍ መሆንስ አላማረ? ህልምሽን አሳክተሽ ከስኬት ተራራ ጫፍ መውጣትስ አላማረሽ? አልጓጓህም? መልስህ አዎ ከሆነ በመጀመሪያ በአንተ ውስጥ በአንቺ ውስጥ ያንቀላፋውን ጀግና ቀስቅሰው። በአንቺ ውስጥ ያንቀላፋውን ጀግና ቀስቅሽው። ዌክ አፕ፣ ተነስ በለው።
አንተ ውስጥ አንቺ ውስጥ የተኛ ክፍል አለ። ይህ የተኛ የስኬትህ የስኬትሽ ምርጥ ዘር ከተቀሰቀሰና ተግባር ላይ ከዋለ አገኘዋለሁ ብለሽ ካሰብሽው እርከን በላይ የምትፈልጊው ስኬት ላይ ሊያፈናጥጥህ ይችላል። አንድ መሪ ሙዚቀኛ ከቫዮሊን ሙዚቃ መሳሪያ ውስጥ እጅግ በጣም ማራኪ እጹብ ድንቅ የሆነ ሙዚቃን ድምጽን ማውጣት ከሚችለው በላይ አንተ ውስጥ የተኛው የስኬትህ ምርጥ ዘር ከሳቴ ብርሃንህ ከተቀሰቀሰ ከተነሳ ዓለም ላይ ታሪክ ተአምር መስራት ትችላለህ። ተአምር መስራት ትችያለሽ። አብርሃም ሊንከንን እስከ 40 ዓመቱ ድረስ በጣም ብዙ ውድቀቶችን አሳልፏል። ነገር ግን ከዛ በኋላ ያን የተኛውን ማንነቱን ጀግና ማንነቱን በመቀስቀሱና ያለፈ ህይወት ልምዱን ተሞክሮውን በመጠቀሙ ከአርባ ዓመቱ በኋላ ግን ምን ማድረግ ችሏል? በዓለማችን ላይ ትልቅ ተጽዕኖ ፈጣሪ ሰው መሆን ችሏል። ከዛ በፊት ግን ማን እንደሆነ ምን እንደሆነ ስለሱ እንብዛም ብዙ የሚያውቅ ሰው አልነበረም። ከዛ በኋላ ግን ይኸው ዛሬ እኔና እናንተም እያወራንለት እንገኛለን። በውስጥህ ያለውን ጀግና፣ በውስጥሽ ያለውን ጀግና ቀስቅሽው። ባንተ ውስጥ ያንቀላፋ ምንም ነገር ማድረግ የሚችል ጀግና ሰው አለ። አንተ ሁለተኛው አለህ ውስጥ። አንቺ ሁለተኛው አለሽ ውስጥሽ። ይህ ጀግና ፈጣሪሽን የሚመስል ገራሚ ኃይል ነው። ይህንን ኃይል ማድመጥ ጀምሪ። የጭራቁን አቅምህን ኃይል ከውስጥሽ ነቅሎ የመጣል አቅም አለው። ይህ ጀግናው ያንቀላፋው ማንነትሽ። ጭራቁ ማንነትህ ወይም ማንነትሽ ፈሪ ነው። ጀግናው ማንነትሽ ግን አማኝ ነው። ጭራቁ ማንነትሽ ሰነፍ ነው። ጀግናው ማንነትህ ወይም ማንነትሽ ግን ታታሪ ነው፣ ለፊ ነው፣ ጠንካራ ነው፣ ጀግና ነው። ጭራቁ ማንነትሽ ግን ሰው ምን ይለኛል እንዲሁም ደግሞ ስህተትን ይፈራል፣ ፍጹም መስሎ ለመታየትም ይሞክራል። ጀግናው ማንነትህ ግን እኔ ራሴን ምን እላለሁ? ፈጣሪስ ምን ይለኛል? ይላል። ፍጹም መስሎ የመታየት ምኞትም የለም። እሱ የህይወት ዘመን ተማሪ ነው። ጭራቁ ማንነትሽ ግን ጊዜያዊ ደስታን ብቻ ይፈልጋል። ጀግናው ማንነትህ ግን ረጅሙ የውስጥ ሰላም፣ ፍቅር፣ ውስጣዊ ደስታና ስኬትን ይሻል። በውስጥ ያንቀላፋውን ጀግና ማንነትህን ከሳቴ ብርሃንህን የስኬትህን ምርጥ ዘር ቀስቅሽ። ከዛም የምትፈልገው ስኬት ማማ ላይ የምትፈልገው ውጤት ላይ ደርሰህ ራስን ታገኘዋለህ። ያኔም ጭራቁ ማንነትህ ላይ መለስ ካንተ ርቆ ራስህን ነፃ ታገኘዋለህ።
የዛሬን አበቃው። ቆንጆ ቆይታ እንደነበረን አምናለሁ። አብረን ስለቆየን ስለተማማርን እጅግ በጣም ደስተኛ ነኝ። ሀሳብ አስተያየቶቻችሁን ኮሜንት ላይ እንድትሰጡኝ በአክብሮት ጋብዛለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ አመሰግናለሁ።